انت جمره لكو سلام يا جوميكنز بير بيتساوتش اندمنا لاتشو زاري جوميكن يعني زي بكة بلالتش انجد يمي هون ونقر او رمي هون عدد ايو نقر بلالتش سلام بيتناتشو انجد يمتناتش ايو سلام ماتيك زياد ماتي ملكات سراغي ده هاي اندي ناتشو ودي يعني بيتساوتش زامن مسكن يوتام دراني سنسوات كنياز أنا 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 واش هذا؟ أنا أعرف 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 ميمين مجمرة سنجل طعم ياسين لك يعني بكا اسكون لاي ده نجدت انا ياس جنكت هورر فيلم اللي انت ياس جنكت مالك مسرع تجاب سابكي بتاك تتبلو سبا مطلو سبا عراسا جوال تتكسو انتن هي عتمي كلها هي جنما عتمي تتبلو عتمي تتبلو عتمي تتبلو هل يمكنك ان تكون هناك من يمكن ان تكون هناك من برتقال موز بابايا اناناس برتقال موز بابايا اناناس مانجو لومي برتقال موز بابايا اناناس مانجو لومي انت ايش برتقال موز اناناس بابايا مانجو لومي انت ولد بروسوس عم نسيت يا جو هاب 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 هاب
በጣም ስላመመኝ አዎ የምር እሱ አሁን ቢለው ኖሮ እኔ አልመጣልኝም ነበር አዎ እና ከባድ ነው የሆነ ኦርደሩ ዝብርቅ ካለ ቢመጣ አንተ በጣም እኔ እንደውም በጣም ነው እሺ ስለዚህ እንግዲህ ጋይስ እንደምታያቸው ማቲ ሎስት አርጓል በቃ ተሸንፏል ማቲ ስለዚህ ምን እንደቀጣው ጌተን ይገርም ማለት ይኸውላችሁ ይሄ እንደ ሌላ ፕራንክ ምናምን አይደለም እሺ ትክክለኛ የሆነ ነገር ጌታነ እሺ የማይሆን ነገር ነው ማቲ ይኸውላችሁ እንግዲህ እስኪ ትንሽ ማሻል ማለት ጋይስ እንግዲህ አሁን እየፈለግን ነው እሺ ሰው አይደል እና እየፈለግን ነው አንድ በተለይ ቆንጆ ብትሆን አይታወቅም በዛው መሃጣጭ ያገኝ ስለምችል ወንዶ ነገር ደስ ማቲ ማቲ ምን ተሰባል እኔ ጋምቤሎች አሉና ጋምቤሎች ሲጀነጀሩ አቻቸው አላውቅም ኦኬ በምን ተግባብተን በምን ተግባብተን ሄደ እንዴ እኔ አንፌር ነው ደስ ይለኛል አይ አሪፍ ሀሳብ ነው እሺ ብቻ እንፈልጋለን ግቢያችን ግን እንዴት እንደሚያምር አያችሁት የኛ ግቢ ነው ግን ብቻዋን የተቀመጠች ሴት ማግኘት አለብን ሰው ጋር ሆና አስደብች እግዚአብሔር ማቲ አይቻለው ዛዛ ምን ለምን ትገዘተን እሺ ወይ ወደ ዘኔ አይደለም ኦኬ አይ አይ ሲጀመር ከፊት ለፊት አሰዋለ እናት እንዴ ና ትልቅ ብትሆንስ ምን አገባክ አረ ልጅ አላት ስልጣን አለ ቢሆን እናሳድግ ስላልካ ከንዱት ከንዱት ዝም ብለ ማለት አዝጄ ነው ትዛዝ ነው ምናምን ማለት አይቻልም አዎ ትዛዝ ነው ማለት ሪከርድ የሚያደርግልን ለዛ ነው ትዛዝ ነው ማለት አይቻልም እግዚአብሔር ትዛዝ ነው ማለት አይቻው እኔ ግቢ ውስጥ ቆይ ሴት የለም ማለት ነው እ ድናት አለች ና ና ተነስ ማቲ ማቲ ተነስ እውነት በዛው ማጣጭሽ ልታገኝ ትችልሽ ነይ እውነት ነው አይደለም ምግብ አባይም ታገኝ አምላክዬ ድረስልኝ እውነት አያቸው በእናት ሴክሲ ናት አነ ጌታ ነው ለ ይህ
ይሄ በቃ ዋው ዋው አንድ ሰው አገኘን ያስ እኛ እዚች ጋር እንቀመጣለን አው እግድ ነው ሰርክ ይወራሽ ነው ደግሞ ና ችግር የለውም ትጨርሳለች እኛ እዚህ ጋር ነው ና እግድ ነው ሴት ነው ፈልገኝ ማለት መንከራተት ሴት ለምን ፈልገኝ አለማች ላይ የሴቶች ብዛት ነው የሚያስጨንቀን አሁን ስንወጣ ስገባ ነው በጣም ነው የምትሰቀበት ይደፍኛል ለምን እንደሆነ ይሄን መልኩ ማለት ዋው አረ ሁለት ነው ለዚ አረ በስ እመቤት ደሞ ሴክስ የሆነ አረ ሶስተኛ መዛለ ማለት ነው ይኸውልሽ አማርጠሽ እችኛዋን ሽንት ቤት ውስጥም አለ ችግር የለውም ችግር የለውም ማርያምን ሂጂ እና እዚህ ጋር ቁጭ ብለሽ ቶሎ ነው ማርያምን ልጅቷ እዛ ጋር ናት እኛም ለመቅረጽ በጣም ይመቻል ማትዬ ሂድ አይቻልም እንዴ አይቻልም ሰዓት የለንም በቃ ችግር የለውም ምን ሆነ ነው ሪከርዱን ቶሎ ስጠይቅ ማቲ ብዙም እኮ ከተሳካ እኮ በቃ ተሳካ አይሳካ እኛ ድምጻችንን ቀንስ ሂድ ማቲ እግዚአብሔርን ያደረግ ጀምርልንጋ ማቲ ጅንጀና አታውቅም አላውቅም ጅንጀና እንደውምጅናንድ አንድ ጊዜ ጅንጀና አንተ ድንጋይ ራስ ይሁለዛ ተምር ማቲሹ ይሁለ እንደዚህ ነው የምትለው የኔ ቆንጆ እንዴት ነሽ ስልክ አነካክሽ ራሱ ያበደ ነው እንደንቺ አይነት ስልክ ከረክት ስክሮል ስታረጋኝ ስክሮል አደረግሽ ራሱ ለየት የስልክሽ አይነት አረጋ ዘም አረ እውነት በቃ ሂጂ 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 በቃ ሬክ ጀምሯል ቶሎ በልማት ማቲ ሽርክ ሂጂ አይዞ ጌታ ደና ነገር ደና ነገር ምልኩ ያምሽ ይገፋፋኛል ሰይዝም ሂጂ ማቲ ሸቶሎ በል በቃ ስልኳን እንትን ትበል ችግር የለም እንደም እቺ ምትራመዷን ወይ ምትራመዷን በቃ ጌት በቃ ምትራም በቃ ሴክሲ ሌዲ ጌታን በቃ በቃ ሂድ እሷ ጋር ማቲ ተነሳ ተነሳ ካሏ ተከተለሽ በቃ ተነሳ አልኩ ወይ ስነስርዓት ያዝ የእውነት በል ማቲ ሁለት ናቸው ትመርጥና አንድ አይነት ጥራሰውም እኮ ይመርጥልሃል ታቃል እግዚአብሔርን እዛም አይቆምችም ጥራሰው ትመርጣለህ እንዴ አንተ ለመጀንጀና ናታም እንትን እኮ ነው ቅጣት እኮ ነው አይደለም ይሄ የሲሪየስ ልታረጋው ፈልገን እንዴ ይሄ እማ ሪከርዱ ሰምተን እማውን ነገር ሆነ እግዚአብሔርን እማውን ነገር እንዳት ተደግማታል አተናጅደኝ ጌታ ቀሽት ነው በቃ ቀሽት ሂድ ማቲ አታስባን ማቲ እና እንግዲህ አሁን ሰዎቹ አብረው እንዳልሆን እኛ ከፊት ይሄድና እሺ እኛ እዚህ ጋር ነው በቃ እዚህ ጋር ነው ይሆ ገኔ ከልስ ያባ እኔ አልቻልኩም በሚቲን አልቻልኩም ለምን ከነተራ ራቀ
ብዙ ጊዜ ቆየሽ?
እንደምንገናኝ ተስፋ እናደርጋለን። በሌላ ቪዲዮ እንመጣለን። ሌላ ጊዜ